መንፈሳዊ የሆኑ ጥያቄዎች ደረሰን። እሱን ለማጣራት ወይም ደግሞ ለመጠየቅ መጋቢ አዲስ ጋር ደወል አደረግንና ጥያቄዎቹን ልናቀርብ ነው። መጋቢ አዲስ እንደምን ዋሉ? እግዚአብሔር ይመስገን። እንዴት ዋላችሁ? ሰላም ነው? ክብሩ ይስፋ መድኃኔዓለም። የዘንድሮ ጾም እንዴት ነው? የዘንድሮ ጾም ያው እንደምነው ነው። ጥሩ ነው በጣም ደስ ይላል። ያው ደስ ይላል። ቶሎ ነው ያለቀው እውነቱን ለመናገር። ያው ስራውን ሁልጊዜ የጾሙ ምሁራኑ እንደሚሉት የጾም ስራ ሁለት ነው፣ ስጋንም ነፍስንም ማረጋጋት ነው። እንግዲህ በአሁኑ ጊዜ በተለይ ስጋ ሁከት ላይ ያለበት ነው። በምግብ መልክ የሚመረቱ የምግብ ቦምቦች አሉ። በሰለጠኑ ዓለም እንደምታውቀው ሰውነታችን ራሱን የሚያጸዳበት ራሱን የሚከላከልበት ነው እና ነፍስን ስጋ የተጠቀሙበት ነው ብዬ አስባለሁ። እንዲሁ ከነፍሳዊ ከመንፈሳዊ በረከቱ ባሻገር ተደራቢ ጥቅሙ ማለት ነው። ከስግደት እስኪን ጀምር። አንዳንዶች ከሰኞ ይጀምራሉ፣ ብዙዎች ደግሞ አርብ ላይ በደንብ ይሰገዳል ይላሉ እና የቱ ነው ትክክል ሊባል ይችላል? በመጀመሪያ ወደ ጥያቄው ስንገባ ከመግባታችን በፊት ይሄ ሳምንት እንደምታውቀው ሳምንቱ ሰሙነ ሕማማት ይባላል። እንደገና በዚህ ሳምንት የሚነበብ ደግሞ በጣም ከአንድ ሺህ ገጽ በላይ ያለው ከብዙ መጻሕፍት እንደው ከ300-400 በላይ ከተውጣጡ መጻሕፍት የተቀመመ መድበል እንደሚባለው አይነት መጽሐፈ ግብረ ሕማማት የሚባል መጽሐፍ አለ የሚነበበው። ሳምንቱ ሰሙነ ሕማማት ነው፣ መጽሐፉ ግብረ ሕማማት ነው። ይሄ ሳምንቱ በጠቅላላ ከእሁድ ሆሳዕና 6 ሰዓት ጀምሮ እስከ አርብ ማታ ድረስ 5 ቀን ተኩል ነው የሚሆነው። ይሄ 5 ቀን ተኩል 5500 ዘመን ለሚባለው ከአዳም እስከ ክርስቶስ ለነበረው የጨለማ ዘመን፣ የኩነኔ ዘመን፣ የፍዳ ዘመንና ከእግዚአብሔር የተገነጠልንበት የተለየንበት ዘመን፣ ብቻችን የኖረንበት ዘመን ማስታወሻ ነው። ስለዚህ ይሄ ሳምንት ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ እነዚህ በብሉይ ኪዳን ውስጥ እንዳለ ነው የምንቆጥራቸው። ስለዚህ አርብ እንዳልከው በዋናነት ክርስቶስ የተሰቀለበት ቀን ነው፣ ዋጋ የተከፈለበት ቀን ነው፣ እግዚአብሔር ሰዎች ከእግዚአብሔር ጋር የታረቁበት ቀን ነው። ስግደቱ በደንብ ያን ቀን ይሰገዳል። ነገር ግን ያን ቀን ይጀመር የሚል ነገር የለም እውነቱን ለመናገር። ሰኞም ማክሰኞም ሮብም ሐሙስም እንደየአቅማችን እንደየችሎታችን እንደየጊዜ ብቃታችን እንደየጊዜውን አብቃቅተን እንደየአቅማችን የምንሰግድበት እንጂ ለዛ ቀን ብቻ ተብሎ የተመደበ ቀን የለም። ግን ለቀኑ እንደምታውቀው ለየት ያለ ቀን ነው። ስለዚህ ከሰኞም መጀመርም ይቻላል፣ አርብም ለመስገድ ይቻላል ነው። አዎ። ሌላው የአድማጭ ጥያቄ ነው፣ ካልጋ መውደቅ ህጋዊ ከህጋዊ ባለቤት ጋር ችግር አለው ወይ? በዚህ በጾም ወቅት ነው ጥያቄው። እንግዲህ ሁሉም ነገር ምግብ መብላት ኃጢአት አይደለም፣ በጾም መብላት ግን ኃጢአት ነው። ወተት ለምሳሌ ሐሙስ ስትጠጣውና አርብ ስትጠጣው እኩል አይደለም። ወተትነቱ ነጭነቱን አይቀይርም፣ የካልሽየሙን አይጨምርም፣ አይቀንስም። ግን ወተት መጠጠት በራሱ ሳይሆን ኃጢአት የሚሆነው በጾም ቀን ሲጠጣ ነው። ይሄ በጋብቻን የፈቀደ እግዚአብሔር ነው፣ ግንኙነትን የፈቀደ እግዚአብሔር ነው። በሌላ በኩል ደግሞ ህግና ስርዓት እንዲኖረው ልጓም እንዲኖረው የት መቼ ለምን የሚለውን ጥያቄ መመለስ አለበታል። እንዲያውም የባልና ሚስትን ግንኙነት የሚከለክሉ 4 ነጥቦች አሉ በቤተክርስቲያናችን፣ በዓላት፣ አጽዋማት፣ ህርስና ትክት ይባላል። ህርስ ማለት ይሄ አራስ የሆነችበት ጊዜ፣ ትክት ደግሞ የወርሃዊ ግዳጅ ያለበት ጊዜ። በዓላት፣ አጽዋማት እነዚህ በአራቱ ምክንያት ባልና ሚስት አብረው ግንኙነት አያደርጉ። እንግዲህ ይሄ መሰዋት ማለት ቅዱስ ጳውሎስ ሁሉ ተፈቅዶልኝ ሁሉ ግን አያንጸኝም ነው ያለው። የሚጠቅመበት በሚገባው ጊዜ ይደረጋል። ይሄን ደግሞ ለፈጣሪ ብሎ መሰዋት እና የወፍታሄ ልጆቻቸውን ሰውተዋል፣ እንኳን ስሜታቸውን። ሌሎች ቅዱሳን ደግሞ አንገታቸውን ሰጥተዋል፣ ታርደዋል፣ ነደዋል። ስለዚህ አንድ ክርስቲያን በዚህ ሳምንት የተፈቀደለት ሁሉ የሚተውበት ነው። በግብ እኮ ብዙ ተብሎ ተፈቅዷል። ወተት ተፈቅዷል፣ ስጋ እንቁላሉ ተፈቅዷል። ግን መቼ ስንበላው ነው ህይወት የሚሆነው? መቼ ስንበላው ነው ከእግዚአብሔር ጋር የማይለየን ነፍስና ስጋ የማያጣለው እንዴት ሲሆነው ለሚለው ስለሆነ ይሄ ሳምንት በፍጹም አይፈቀድም። ከዛ ውጪ ለምን ሰላምታ አስተከለከለ በዚህ ሳምንት? እንግዲህ የሰላምታው እንደምታውቀው ይህ ሳምንት እንዳልኩ አንደኛ በብሉይ ኪዳን እንዳለን 5 ቀን ተኩሏ የ5500 ዘመን ወኪል ናት። መጽሐፍ ቅዱስ 1000 ዓመት እንደ 1 ቀን፣ 1 ቀን እንደ 1000 ዓመት ነው ብሎ በምሳሌ ይናገራልና አንዱን ሺህ ዓመት በአንድ ቀን በመመሰል 500 ደግሞ በግማሽ ቀን በመመሰል እነዚህ 5 ቀን ተኩል በብሉይ ኪዳን ያለባቸው ናቸው። በአንድ በኩል ክርስቶስ ከመምጣቱ በፊት ምስጢረ ስጋዊ ምስጢረ ድነት ከመፈጸሙ በፊት እግዚአብሔር ሰው ከመሆኑ በፊት ሰላም አልነበረንም፣ አንድነት አልነበረንም፣ አንግባባም ነበረ፣ ሰላም የለንም ነበሩ ለማሳየት ነው። በሌላ በኩል ደግሞ የይሁዳን ሰላምታ ለማሳሰብ ነው። ይሁዳ እንደምታውቀው ክርስቶስን አሳልፎ ለመስጠት
ከኋላው ጀሌ ወታደር አሰልፎ መጥቶ እነሱ ዮሐንስ ወንጌላዊና ክርስቶስ በመልክ መሳሰሉ ስለነበረ ለመለየት እንዳያስቸግራቸው መመሬ ብሎ ሰግዶለታል። እና ያ አስመሳይ ሰላምታ የውሸት ሰላምታ በልቡ ሌላ ያሰብ አንደበቱ ሌላ እየተናገርና እንዴ ከእንደዛ አይነቱ ሰላምታ መራቅ እንዳለብ ለማሳሰብ የተደረገ ሳምንት እቺ ሳምንት ማለት ነው። አንዳንዱ በሌላ ቀን እንደው እየተቆራረጠ ሲተላለፍ የነበረው በዚህ ሳምንት ሰላምታ የሚቀሰቀስበታል። አንዳንዱ የሚገርም ነገር አላስተቀቀም ተገመታገሳቀፈ የሚያስቸግር ሰው አለ። እና የሥርዓት ነው ባህል ነው መቼም በቤተክርስቲያን ውስጥ ያሉትን ነገሮች ነው በሶስት ከፍለን ልናያቸው ይገባል። ሳይፈይ አንደኛው ሃይማኖቱ ነው። ውሃ ልኩ አስኳሉ የምንለው ውሃ ሃይማኖቱ ነው። ዶግማው ድነቱ የክርስቶስ አዳኝነት ህይወትነት መሰቀሉ መሞቱ ትንሣኤው እርገቱ ዳግመኛ መምጣቱ ይሄ በምንም ሊተካ አይችልም። ሁለተኛው በሥርዓትና ባህል የምንለው አለ። በቤተክርስቲያን ውስጥ የምናከናውነው ሥርዓት አለ። ለምሳሌ በዚህ ሳምንት ካህናቱ ቤተ መቅደሱ ቅርጹ ይቀየራል። መጋረጃው ቅዳሴ ሐሙስ ለምሳሌ ቅዳሴ ሲገባ በፊት በሚገባበት መንገድ አይገባም። በፊት ጸናጽል ማነው ቃጭን ነበር የሚሰማው አሁን ጸናጽል ይሰማል። ብዙ ነገሮች ይቀየራል። ይሄ ሥርዓቱ ነው። ባህሉ ደግሞ ለምሳሌ ቄጠማ ግንባራችን ላይ እናስራለን። ይህን ሰሞን እንዳልከውን ሰላም አንባባልም። እንደነዚህ አይነቶቹ አንድን እምነት የሚያሰኙት እነዚህ ሶስት የተለያዩ ገመዶች አንድ ላይ ሲገመዱ ነው እምነት አጥር የሚኖረው ቅጥር የሚኖረው ጥበቃ የሚኖረው ማለት ነው። ስለዚህ ባህልና ሥርዓት የሃይማኖት ዘበኛ ወይም የሃይማኖት አጥር ናቸው። ሃይማኖት እንዳይነካ እንዳይደፈር እንደ አጥር ነው የሚያገለግሉት። እነዚህ ባህል እና ሥርዓት ያልኩ ናቸው። አጥር የሌለው ቤት ለሌባ ስርዓት የሌለው ደግሞ ለእኔ ቢጤ የመደደ ይጋለጣል። እና እነዚህ መከበር አለባቸው ብዬ አምናለሁ። መጋቤ ሐዲስ ከመለየታችን በፊት እንደው ለመላው ክርስትና እምነት ተከታዮች ማለት የሚፈልጉት ነገር ካለ? እኔ ለመላው ክርስቲያኖች ብቻ ሳይሆን ለመላው ሰዎች ምናልባት ይሄ በዓል እንግዲህ እንደ ክርስትና በዓላችን ነው፣ እንደ ኢትዮጵያውያን ደግሞ ቀናችን ነው። ብዙ ከክርስትና ውጭ ያሉ ሙስሊም ወንድሞቻችን ቀኑ አመታዊ ቀን ነው መቼም መጋቢት 30 በአመት አንድ ጊዜ ነው የምናገኘው ትንሳኤ ስለሆነ ብቻ ሳይሆን እንግዲህ አሁን ያለንበት ወቅት በእውነት የነበረው ስጋት የነበረው ረብሻ የነበረው ጠብ በርዶ ሰክኖ ተስፋ በእውነት ጥሩ ትንሳኤ ነው የምናከብረው ብያ ምን አለው ዘንድሮ እና ትንሳኤውን በእውነት ትንሳኤ ህዲና እንድናደርገው ትንሳኤ አስተሳሰብ የአስተሳሰብ ትንሳኤ የህዲና ትንሳኤ የአመለካከት ትንሳኤ በእውነት እንደ አምፖል ከጣራ በታች ሳይሆን እንደ ፀሐይ ከጠፈር በታች የሚያበራ አስተሳሰብ እንዲኖረን ክርስቶስ የተነሳለት ሰው የአስተሳሰብ ትንሳኤ ቀላል አይመስለኝ። ልብስን መቀየር ቀላል ነው፣ ብር በቂ ነው። ቤትን ለመቀየር ብር በቂ ነው። አስተሳሰብ ግን በብር አይቀየርም፣ በገንዘብ አይቀየርም። አስተሳሰብ የሚቀየረው በትምህርት በእምነት እንደየእምነቱ ፈጣሪውን በመፍራት ነው። እና ወገኖቻችን ይህን በዓል ሲያከብሩ እንደው ግድግዳውን ወለሉን ማጠብ ብቻ ሳይሆን ሃይምሯቸውን አጥበው አስተሳሰባቸውን አጥበው እስከዛሬ ከነበራችሁ ክፋት፣ ተንኮል፣ ልዩነት፣ ዘረኝነት አሁን ቅርብ ጊዜ የመጡብን በጣም መጥፎ አስተሳሰቦች ለ21ኛው መቶ ክፍለ ዘመን የማይመጡ ነው። በጣም የወረዱ አስተሳሰቦች መጥተውብናል። እና እነሱን አጥበን አጽድተን እንግዲህ አይምሯቸው ሆዳችን ብቻ ሳይሆን ማዘጋጀት አስተሳሰባችንን ጭምር እንድንመግበው ለማለት ነው። እንኳን አደረሳችሁ በዚህ አጋጣሚ መጋቤ ሐዲስ። ለእርሶም መልካም በዓል ተመኝተናል። መልካም